በበጎነቱ ዛሬም እየቀጠለ ነው ስሙ ይባረክ ያው ሆኖ ያዋን የሚያደርገን ጌታ ይመስገን ኢየሱስ ስለሚኖር እኛ እንኖራለን ለዘላለም ኢየሱስ ስለሚኖር ከእርሱ የተነሳ እኛ እንኖራለን እግዚአብሔር የተመሰገነ ይሁን ትላንትና በነበረ ጊዜ ተካፈልነው ሐሳብ አለ ወደዛ ከመሄድ በፊት ሰላምታ እንደገና አቀርባለሁ ትላንትና ለነገ ያቆየሁት ሰላምታ ከእናንተው የነበረች በመከራዋ ሁሉ ብዙ የተካፈላችኋት እህታችን ሚሚ ኤፍሬም እና በጣም በጣም የከበረ ሰላምታ አቀርብልኝ በጉባኤ ስላለችን አስጠንቅቃ ስለነገረችን ሰምተናል ትላላችሁ ማለት ነው እና ከሚሚ ሰላምታ እኛ ጋር እዚያ በኮሎምበስ ኦሃዮ አብረን ነው ያለ ነው እንግዲህ በኬንያ ገለግል ነበር ከዚያ በኋላ ከዛ በፊት በኢትዮጵያ አሁን ደግሞ በኮሎምበስ ኦሃዮ በምትገኝ የኢትዮጵያ ቤተክርስቲያን በሚባል በዛች ቤተክርስቲያን በመጋቢነት እያገለገልኩ ነው ያለሁት እና የምወዳት ደግሞ የምትወደኝ አንዲት ባለቤት አለችኝ እና ደግሞ የምወዳቸው የሚወዱኝ ደግሞ ሁለት ወንዶች ልጆች አሉ እግዚአብሔር የተመሰገነ ይሁን ጌታ ከፈቀደ ደግሞ ይጨምርልን ይሆናል ወይ ደግሞ በካካለ በሱ እጅ ነው ክብር ለጌታ ይሁን ከብዙ ዓመት በኋላ ብዙዎቻችሁን እያየሁ ነው እና ነፌቨን ስላየሁ በጣም በጣም ደስ ብሎኛል እና የምትደግሙበት ቀን ቢኖር ደስ ይለኛል እዚህ ጋር የምትቆሙበት ማለት ነው እኔ ሳልን መለስ እንግዲህ ፕሮግራሙ አልፎኝ ከሆነ እግዚአብሔር ምሕረት ያድርግልኝ እና እግዚአብሔር በጣም በጣም በመልካም ጸጋ ያስነሳቸው እህቶች ናቸው ከልጅነታቸው ጀምሮ አውቃቸዋለሁ እግዚአብሔር ስለነሱ አመሰግናለሁ እግዚአብሔር ስም የተባረከ ይሁን ፕላንትና እንግዲህ የተካፈልነው ሐሳብ አለ ያው መሪ ሐሳቡ በቀደም በተጠቀሰው መሰረት መንግስት ትምጣ የሚለው ዋና መሪ ሐሳብ ሆኖ ፕላንትና ለተካፈልነው ሐሳብ ግን መንግስቱን የሚወርሱ ወይም የእግዚአብሔር መንግስት ለተጋዳዮች ነው በሚድረስ ነበር የተካፈልነውና ትላንት ያየነውን ሐሳብ ጥቂት አንዳንድ ነገሮችን ወደ ኋላ መለስብዬ አሳስባችሁና ከዛው ጋር ያያይሽ ዛሬ ወደ ምንካፈለው እንገባለን እና መጽሐፍ ቅዱሳችን ከፍታችሁ ያቺ የትላንቱን ቃል አብረን ብናነባው ደስ ይለኛል ሉቃስ ወንጌል ምዕራፍ 14 ላይ ምዕራፍ 13 ላይ የሚገኝ ቃል ነበር ሉቃስ ወንጌል ምዕራፍ 13 ላይ አንድ ታሪክ አለ አንድ ጌታ ኢየሱስ የሚናገርበት በዚያ ውስጥ ይናገራልና ምን ያተኮርኩበት ቁጥር 23 እና 24 ላይ ያለው ነበር እሱን ቃል አነባዋለሁ ሉቃስ ወንጌል ምዕራፍ 13 ቁጥር 22 እና ማነው 23 እና 24 አንድ ሰው ጌታ ሆይ የሚድኑ ጥቂቶች ናቸውን አለ እርሱም እንዲህ አላቸው በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉም በጠበበው በር ለመግባት ምን በሉ ተጋደሉ ብዙዎች ሊገቡ ይፈልጋሉ አይችሉም ሌላም በነው የነበረው ጥቅስ በማቴዎስ ወንጌል ላይ የሚገኝ ነው እሱንም አነባዋለሁ ማቴዎስ ወንጌል ምዕራፍ 11 ያነበብነው ትላንት ከሁለት ጀምሮ እስከ 14 ያለውን ነው እኔ ግን ከ11 ጀምሮ ያለውን አነባዋለሁ
እውነት ላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጣል ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ ይሄን ቃል ነበር ያየነው ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች ግፈኞችም ይናጠቋታል ያለ ይቀጥላል የእግዚአብሔር መንግስት በኃይለኞች በተጋዳዮች በተጋፊዎች ወይም እዚህ ጋር የአማርኛው መጽሐፍ ቅዱስ እየተረጎሙልን ሰዎች ሲተረጉሙ የተጠቀሙበት ቃል ይቃል ነው ይገርመኛል በግፈኞች እጅ የምትገባ ግፈኛ የሚለው ቃል ብዙ ጊዜ ለኔጌቲቭ ነገር ነው የምናውለው ክፉ ስራ የሚሰራ በሰው ላይ እና በሰው ላይ ክፉ ነገር ሰርቶ የሚዘገንን ነገር ሰርቶ የማይሰማው ለሰው ርህራሄ የሌለው እና ለማጥፋትና ለመጉዳት ራሱን የሚሰጥ ሰው ነው ግፈኛ ግን ግፈኛን በፖዚቲቭ ብትወስድ ደግሞ ያ የከበረውን ነገር ያ ሀብታም ያ የከበረውን ነገር እንደ ትልቅ መዝገብ የሆነ የከበረውን ነገር ለማግኘት የሚወስደውን ወጪ በሙሉ የሚያወጣ ጉልበቱን የሚያወጣ ጊዜውን አውጥቶ ራሱን ባለው ኃይሉ በሙሉ ሰጥቶ ያንን ነገር ሄዶ የሚወስድ ሰው እና violent men ወይ forceful men እያለ ይናገራዋል እና ሲይዙት በምን ይዙታል አለ በኃይል ይወስዳል አለ ወይም ደግሞ በእንግሊዘኛ መጽሐፍ ቅዱስ እንዳነበብነው ትዚላችኋል violent men will seize it by force ይላል እና በኃይል የሚያዝ ነገር ነው አለ እና ያለፈ ወደ ዛሬ ጸሎት ከመሄዳችን በፊት ትንሽ ልባችሁን ለማዘጋጀት ነው ሳምንት ትናንትና የተመለከትነውን የማነሳው አሁንም እና ይሄ በር የእግዚአብሔር መንግስት በር አለ ብዙዎች ይመጡበታል እና ለመግባትም ይፈልጋሉ ግን አይችሉም ለመግባት ይፈልጋሉ ብዙዎች ነው የሚፈልጉት ግን አይችሉም ለምንድን ነው እሱ ምን አለ በሩ ጋር ትግላል ትግሉ ከምን የተነሳ ነው አለን ተቃዋሚዎች ወደ በሩ እንዳንገባ ወደ ቤቱ እንዳንገባ ወደ መንግስቱ እንዳንገባ የሚቃወሙ ኃይላት ስላሉ ነው አለን ይሄ ትላንት ያለው ነው ሌላው እነዚህ ደግሞ ተቃዋሚዎች ሰባኪዎች ናቸው ሰባኪዎች ስላቸው የቸር ሰባኪዎች አይደለም ዓለም ሰባኪ ነች ስጋም ሰባኪ ነው ሰይጣንም ሰባኪ ነው ብዙ ሰባኪዎች ናቸው ሲሰብኩ ደግሞ በብርቱ ነው የሚሰብኩት በኃይል ነው የሚሰብኩት እና እነሱም መማረክ ይፈልጋሉ የኛ ይሻላል ባዮች ናቸው የኛ ይጠቅማል ባዮች ናቸው ይሰብካሉ ይማርካሉ ይስባሉ ሊያስቀሩ የሚፈልጉ ስላሉ ወደ በሩ እንዳንገባ ትግል አለ ከዚህ የተነሳ እና በውስጥ የሚገኘው ደግሞ ነገር ውድ ስለሆነ ክቡር ስለሆነ ከምንም ነገር የሚበልጥ ስለሆነ የዛ ነገር ውድነትም እንዲታወቅ በቀላሉ የሚገኝም አይደለም ከበሩ ትግል ብዛት የተነሳ በሩ ጋር ለመግባት ሲፈልጉ ጠባብም ስለሆነ ከነምናምንም ስለማያስገባ ከነኮተት ወይም ከነግሳንግሳችን ስለማያስገባ በሩ ከዚህ የተነሳ በሩ ጋር ምን አለ ሲደረስ ትግላል ማን ያገኘዋል ቢባል ጨክነው ገብተው ጥሰው የሚገቡ ትላንት በድራማው ላይ እንዳሳየኋችሁ ወይም በስክሪን ላይ እንዳየነው እነዛ ቻይናውያን ባቡሩ ስለመግባት እንዴት ይጋፉ እንደነበር እንዳየነው እንደዛ ጥሰው ለሚገቡት ለነሱ ግን ይገኛል ብሎ ጌታ ኢየሱስ እየተናገረ ሌላው ያለው ምንድነው እሱዛ ላይ የእግዚአብሔር መንግስት ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ የእግዚአብሔር መንግስት ትገፋለች ነው ትገፋለች አለ እንግሊዘኛው ላይ እንዲህ ይለዋል ከአምፕሊፋይድ ነው ማነበው ቺ ፓርት ብቻ the kingdom of heaven has endured violent assault ይላል እና ብዙ ድብደባ ደርሶበታል ይላል የእግዚአብሔር መንግስት ወይም በሩን ብናስበው ዱላ የጠገበ በር ነው በሩ ስታዩት የደረሰበትን ዱላ ታያላችሁ ለመግባት የተደረገው ዱላ በሩ ራሱ ያንን ያሳያል ከትግሉ ብዛት የተነሳ እና ብዙዎች ይሞክራሉ ትግሉ እየበዛባቸው ሲሄድ ወደ ውጪ ይቀራል ነገር ግን በውስጥ ያለው ክብር በውስጥ የሚገኘው ክብር የሚከፈለው ዋጋ ሁሉ ተከፍሎ በውስጥ የሚገኘው ክብር ከመከፈለው ዋጋ ያም ዋጋ ካለ ወደፊት እየተማረ እንደምናየው ጌታን የጌታን የትኛውንም የከበረ ነገር ለመካፈል የትኛውንም ስጋዊ ዋጋ የምንለው ነገር ስንከፍል እንኳን በደንብ ካየነው የሚከፈልም ዋጋ እሱ አይደለም ዋጋ ከፈልንም ያለነው ከራሳችንና ከሰዎች ጋር እያስተያየ ስለምንናገር ነው እንጂ ጌታ ከሚለውና ጌታ ሊሰጠን ካለው ጋር ሲተያይ ተከፈለም ይባል ዋጋ ይከፈላል ይባል ዋጋ የለም
واغا يكفله ما بيتشان اسو جيتا يسوس اسمه يتبارك اسو بيوارد لسو وردت نو ايا بنوارد كن لنيا وردت አይደለም لمن اوريدي ميعندنبت بوتا يمندناونا يوردت انا حاطياتنيا سو يركسه سو قدمو يتوارد مهونو سدا ماياق نو انجي اني كو بغيتا مكنيات بزو نغري طالكو يميلو دغمو قدمو قاينن قاينن گلطو اغزابيه سرا لاسايه نو انجي انديت ياله وردا اندو كيا له كرسوس بتاقمرو يقنسكو درجه منم يي واغا يميكفل يكفلم ليكفلم يميچل واغا ياله اكل واغا ينبرو ما بتشا نو كريستوس نسو كسمايا سمايات نو يوردو انا بمسقل لا دمو ما نين يكفلو يميچلو واغا يكفلس ግን ዋጋም እንኳን ካለው ማለት ነው ወደዛ ውስጥ ለመግባት የሚከፈለውን የሚጣለውን የሚታወውን ለመተው ያልፈቀዱ ከውጭ ይቀራል እነዛ ግን ወደ ውስጥ የሚገቡት እንደማናቸው ውስጥ ተገብቶ የሚገኘው ነገር መላእክቱ የታያቸው ውስጥ ተገብቶ የሚገኘው ነገር ክብሩ የታያቸው በዙሪያው በበሩ ደጃፍ ያሉ የዓለም ሰባኪዎች ከሚሰቁትና ከሚናገሩት እዛ ውስጥ ያለው ነገር እጅግ የሚበጥ መሆኑ የታያቸው ውስጥ እገባለሁ እንጂ ውጭ አልቀርም የሚሉ እነሱ ተጋዳዮች ናቸው እና መንግስቱ ለኃይለኞች ነው መንግስቱ ለተጋዳዮች ነው መንግስቱ ለታጋዮች ነው መንግስቱ ለጽኑዋን ነው መንግስቱ ለእግዚአብሔር ነገር ለማግኘት የሚከፈለውን ዋጋ ለመክፈል እንደሚጨክኑ ይሄ ትግል ግን ስላችሁ የስጋ አይደለም ይሄ ትግል ስላችሁ የሰው የሚታገለው ትግል አለ ይሄ ትግል የምን ትግል ነው የእምነት ትግል ነው የመንፈስ ትግል እግዚአብሔር ስም የተባረከኝ በዚህ ትግል ጎዳና ላይ ነው እንግዲህ ያለነው በዚሁ ጨምራ የምንመለከተውን ሐሳብ አሁን ማያይዤ እቀጥላለሁ እስቲ ንቁምና እንጸልያለን ትላንት ለቀራችሁ የተደረገላችሁ ምህረት ነው ያስካው ከለሳው ተደረገው ሁሉን ማረለም የከለስኩት የቀረው ስለማያይዘው እንጸልያለን እስቲ ጌታን እንለምና ሁሉ ጊዜ ጌታ የተራበን ያጠግባል የተጠማን ያረካል ጥማት ካለ ያረካል ረሃብ ካለ ያጠግባል ያጠግበን ሲፈልግ ጌታ ረሃብ ነው የሚሰጠን ለያረካን ሲፈልግ ጥማት ነው የሚሰጠን የእግዚአብሔር ነገር የሚናፍቅ ነገር ውስጣችሁ ካጣችሁ ትልቅ አደጋ ነው ናፍቆት ከሌለ የጌታ ጉብኝት ስለማይመጣ እሱ ግን ደግ ስለሆነ ናፍቆትን መስጠት ይችላል ስለበጎ ፈቃዱ መፈለግንም ማድረግንም የሚያደርግ እሱ ነው ተብሏልለ ስለምን ጥቂት ሁለት ሶስት ደቂቃ እስካሁን እንደጸለያችሁ አቃለሁ ግን አብረን ደግሞ እንጸልይ ጌታ ሆይ ካንተ ልሰማ ፈልጋለሁ ትላንት እንዳየነው እንደተሰለሙቀይ ሰዎች በኔ በማምነው ሰው ውስጥ የሚሰራውን ቃልን መስማት ፈልጋለሁ ቃልን ስሰማ ከከሌ አይደለም ስሰማው ካንተ አፍ መስማት ፈልጋለሁ አፈን ክፈት ተናገር እኔም በውስጥ እየሰማሃለሁ ልቤን መንፈሴን ውስጤን ከፍትላለሁ እስቲ እንበለው ሳችሁን አቆና ጸልዩ አንድ ሁለት ደቂቃ ክብር ነው የእግዚአብሔር መንግስት ውድ ነው የእግዚአብሔር መንግስት የላቀ ነው የእግዚአብሔር መንግስት በውድድር ብታስቀምጡ ሁሉንም ይበልጣቸዋል የሚሰብክለት የሚነግረው የሚያሳውቀው ጠፍቶ ካልሆነ በስተቀር አይናችን ካልታወረ በቀር ውድ ነው የሚልቅ ነው ሁሉን ይልቃል ያለምን ውድድር ሁሉ ፊት አይፈራም ውድድር አይፈራም ከነሱ ጋር መሰለፍ ይችላል ደሞ ይበልጣቸዋል ይልቃል ያስልቃል የገቡት ያጥቃል አይኖቼን ክፈት ጌታ ሆይ ከመንግስት በቀር ምንናፍቀይ ነገር ምንም እስከማይቀር ድረስ እንበለው እንጸልይስ አይኖቼን ክፈት
حواريات يتاقلوا لتن يدكموا لتن يعني من بسيني أدر قوزن كني قاركو لول اقزياب هير بقيتها بيسوس كريستوس مجيقا در قيام السنقنها وزيبه محلات شسلال لتمسكن كبقون نته اندن الكافل زاريم دبو وكلون يسوس كريستوس بسماية السلام يقين تمسكن تعلق لك اكهانات بسماياته السلال لن كل قزي كل بوتا يعني تبقون نته ودنيا يمتع لمهرات اللي بقون نته ماسرجاتشن ماسرقاقاتشن السوب الشانو سمي يبارك زاريم يسوس بسماية تعلى سمي يبارك زاريم بمسك أن لا يكفل لن واقع يسرال سمي يبارك زاريم تكوسنا وسمي يبارك عبيتو ونيان ككونرين كأمز أو سلموتات عبيتو كدقو كملكامو أباتا تشنوس يمي فالكاون سأقال مكافل السو مكنياتا تشنو ما دري هني أسكفت اللي نسونو إمي أسكفت اللي نسونو إنام سقنها اللي بدلو إنها تياتو يتذكر يتبال اللسو مسقنو اللي تبال إن يابا مسقنوش ما هبر سلقبان إنام سقنها اللي عمز أتشن سلال تقوى ترب انت مسكن يسوس كريستوس حات يسوس كريستوس دم حات أتشن سلاس وقلو مسرا كمراب اندميرك اندو كنيا سلارا قوى مسقنها اللي كنيا ودو حالا ودو بحرو تلك يتلوال تبرون تتصعف اندي سلت قالكو نام سقنها اللي يا كريستوس دم زاري برتو سلهونا مسقنها اللي يميان اسعى يميق أدس يميات أرادم سلهونا مسقنها اللي انداف باتو تشيادر كي حواريو اندتنا قر انداف باتو تشيادر كي بنسقه اللينا يما ملكا وكزيابير اندال اللينا يميان اسعى يا يسوس دم سلهونا مسقنها اللي يا كوناني يبدلن ينسميت ساي السمان بفنصوم نسعنت بزي يتباركنا تعلق عملاق الهول كزياب هير بانتا في دندنقو يسوس كريستوس لكفل لن يكبر واقع تمسكن زاري لمن أهلو بزي كسات بوهالا بوهالا بمينورا كفل قزي نقم كنقوري عم بميهون وقيتا هوي يمسك أله مكرا قيتا يسوس فري من اندهون اندناي ياهول لو نكام ياهول لو سكاي ياهول لو وردت ياهول لو زكتا يا هلو تشنكت يا هلو مدكك يا هلو سيكا انديت يالا لالا منغست اندهونا انديت لالا كبر اندهونا من اين تولد لتافران اندهونا كمسك الوست يمي جنيو يمي ولدو تولد من اين اندهونا انديت يالا هزب لتاقين اندهونا النايزن بقيتها بيسوس سم يأينوش مبرات كزي يكون يكالي مقلت كزي يكون إنه حواري أبو أولوس اندس اللي لفسون سووج عبيتو يتببنا مقلت المنفس اللي ستعجو إلم من اللو اندالة دقمو يلباشو أينوش سيبرو اندالة يتقلت أو يميتايو أينو لبرا لسو بچانا ياتقلت أو ناتقلت أينو لبرا أيتايو مننا قيتها ويمنفس أينو تشاتر اندي برو يتجلت أون عندناي جلاج أمونه دمهم أمري هون عند تبت أبا يسوس مسألي عليه أملاك هتشنك زيابة كوي هزبه بلبو بمنفسون دي سماه سألي عليه بوسه ونتون دي سماه سألي عليه إيه يقعد على تمرتن ديون سألي عليه بما دري أستجبته يمس ما تمرتن ديون سألي عليه بنازرة تبا يسوس مك زيابة كوي إن دلهم متنا وساهون أملاك هتشنوي إن ده أنت فكاد إن دل بحصة بزيف تصامي زمن دمو بتلتاسنا السان دم التاسبو يتولد عينت بنازريتو بيسوس انت ودني عندت مدى صليال يميك عوام حين هلو يدك اتايهو كي ياندانو واند مينا هذي اقر بتاج بيسوسم يدك اتايهو بعمرو زوريا تسأنو يميارك منفس هلو لقيت هك عالسيهون يميارك لقيت هك عالسيهون ليل يميارك يميزر قال يميزر لمزرف يميادبع منفسلو بيسوس سم يدك اكايهون سبرا قبا ديتا على زي اي بجنم سبرا قبا اسملت ان قيتا هو وده زي اي وده كبرو من قسته بوست ان يو سايد النون قيتا هو يوچ ونرو يبقى ان قيتا هو وست ساي قبو وست اندق بوسا وجه قدراني نورن بالزمن يبقى وست يقبو سواج ملكتي تايبن ينقصوا وقن الناس ملكتي تايبن بما دري يقبو سواج ملكتي تايبن تمسك عالم بارك
በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ትናንትና በነበረን ጊዜ የተሰራው ቤተክርስቲያን እንደ ሞዴል ተመልክተናት ነበረ። ይህች ቤተክርስቲያን እግዚአብሔር የተናገራቸው ነገር የሚሰሙ የጌታን ቃል ሲሰሙ ከሐዋርያት ሲሰሙ ከእግዚአብሔር እንደሚሰሙ የሚሰሙ በእነሱ በሚያምኑ ዘንድ እንደሚሰራ እንደ እግዚአብሔር ቃል የሚሰሙ ጌታ በሐዋርያ ውስጥ አልፎ ሲናገራቸው ስም ጳውሎስ የሚባል ሰው የየተናገራቸው እንዳለ ሳይሆን ራሱ ጌታ እንደተናገራቸው ጌታ ከተናገረ ደግሞ እሱ ጊዜ ለማጥፋት አይናገርም ነው የሚናገረው ስላለው አይናገርም ለስራ እንደሚናገር የሚገባቸው ከዚህ የተነሳ ይሄም ሰማው እኮ ውስጤ ገብቶ ሊለውጠኝ ነው ብለው በዚህ እምነት የሚሰሙ ሰዎች ስለነበሩ ከመጀመሪያው ደብዳቤ ሁለተኛው ደብዳቤ ጋር ስንመለከት በመጀመሪያው በሁለተኛው ደብዳቤ ውስጥ የምስጋና ደብዳቤ የተጻፈላቸው በሐዋርያት አይን ብቻ ሳይሆን በእግዚአብሔርም ደስ ማስተኛታቸው የተመሰከረላቸው ቅዱሳን እንደነበሩ አይተናል። እምነታቸው የሚያድግ የርስ በርስ ያላቸው ፍቅር የሚበዛ ሲበዛ ደግሞ ስለ እርስ በርስ መዋደድ ማንንም ሊነግራቸው እስከማያስፈልግ ድረስ እንደነበረ አይተናል። በእነሱ ውስጥ ያላቸው እምነት ደግሞ በጌታ ላይ ያላቸው እምነት እያደገ የጨመረ ሄዶ በዙሪያው ያሉ አካባቢ ያሉ ሰዎች ሁሉ እስከሚሰሙ ድረስ እነዚህ የሰሙት ሰዎች ደግሞ ሐዋርያት መጥተው ሊሰብኳቸው እስከማያስፈልግ ድረስ ስለ ጌታ ማዳን የመጀመሪያው የሰማው ሕዝብ ለአካባቢ ሁሉ ምክንያት የሆነ እንደነበር አይተናል። እና እነዚህ ሰዎች በመከራ ውስጥ ደግሞ የሚያልፉ ናቸው። የሚቀበሉትን መከራ እንዲህ አድርጎ አስቀመጠው። ትናንት ያነበብነው ጥቅስ ነው እና ሁለተኛ ተሰሎንቄ እናወጣና እናነባዋለን። የጌታ ስም የተባረከ ይሁን። ዛሬ አሁን ለምንካፈለው ሀሳብ ርዕስ ብትሰጡት ብትወዱ ይህን ርዕስ ያ የእግዚአብሔርን መንግስት የምትወርሱ ምሰሉ። ገባችሁ አልኩት። ትናንትና መንግስቱ ለማንች ነው ያለው? ለተጋዳዮች ነው። እና እዛው ሀሳብ ላይ ነው የምንሄደው። እየተማርን ስንሄድ ጌታ እንደረዳን ደግሞ ወደ እሁድ ስንደርስ መጋደል በእርግጥ እንጂ ይገባል እንድንል ነው የኔ ነፍስ ናፍቆት በውስጥ ያለ። አሁን የምንመለከተው ሀሳብ የእግዚአብሔር መንግስት የምትወርሱ ምሰሉ። የምራችሁ መሆኑ ይታወቅ በቃ የምር ገባችሁ አይደለም? የምር በቃ ልትወርሱ የምር እንደሆነ ይታወቅ። በቃ ምሰሉ እስቲ ወራሽ ምሰሉ። በቃ ስትኖሩ ወራሽ ምሰሉ። የሆነ ነገር ልትወርሱ እንደሆነ ይታይባችሁ ነው። አሁን ከበደ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 5 ይላል፣ ስለ እርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግስት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው። ቀጥሎ ይላል፣ ጌታ ኢየሱስ ከስልጣን መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራንም ለምትቀበሉ ከእኛ ጋር እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና ይላል። አሁን መከራ እየተቀበላችሁ ነው። የምትቀበሉት ጥፋት ሰርታችሁ ዘርፋችሁ ወይም ደግሞ አመንዝራችሁ የሆነ ነገር አድርጋችሁ አይደለም። የምትቀበሉት ክርስቶስን ስለተከተላችሁ ነው። የጌታ ተከታዮች በመሆናችሁ ምክንያት ልዩ ልዩ መከራ ትቀበላላችሁ እና ይህን መከራ ዛሬ እንዳያችሁ ደግሞ ቀን አለው። ጌታ ኢየሱስ ክርስቶስ በክብር ይገለጣል። በመላእክት በእሳት ነበልባል በመላእክት ስልጣን ይገለጣል። በሚገለጥበት ጊዜ ለእናንተ ደግሞ የምን ዘመን ይመጣል? የእረፍት ዘመን ይመጣል። ዛሬ ደግሞ ወንጌል እየተቃወሙ ያሉ እያሰደዱ ያሉ እግዚአብሔር እድል ቢሰጣቸው በምህረቱ እጁን ቢዘረጋ ኑ ቢል ጆሮአቸውን ለእሱ የዘጉ እና በአመፃቸው የቀጠሉ ከእግዚአብሔር በጎ ነገርና መንግስት ይልቅ አመፅን እንደ ደስታ ምክንያት አድርገው ይኖሩ የነበሩ ሁሉ ደግሞ እነሱ የዛን ጊዜ መከራ ይቀበላሉ። የሚቀበሉት መከራ ደግሞ ያን ሰሞን እንደናንተ አይደለም፣ እስከ ዘላለም ይቀበላሉ። ይሄ የእግዚአብሔርን ቅን ፍርድ ያመለክታል አለ። ግን አያይዞ ያለው ቃል ነው ሐሳቤ ያለው ቁጥር 5 ላይ
ስለርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግስት የምትበቁ ሆናችሁ ትቆጠሩ ዘንድ ይላል። የበቃት ጉዳይ አለ ማለት ነው። የበቃት ጉዳይ አለ። እንዲህ አይመስለንም። ወንጌሉን በጥራት አልሰማነውም ስንሰማው መጀመሪያ ወይም ደግሞ በጥራት አልተነገረንም። አንዱን ከፊል ብቻ ነው የሰማን። ስለዚህ እንደፈለግንም ብንሆን ምንም አይደለም ያለን ነው የሚመስለው እግዚአብሔር። እና አንዳንድ ጊዜ በአእምሯችሁ መጽሐፍ ቅዱስን ስትመለከቱ ከብሉይ እስከ አዲስ የብሉዩንና የአዲሱን ያያችሁ ስትሄዱ እግዚአብሔር በጊዜው ውስጥ የተለወጠ አይመስልም? ከብሉይ ወደ አዲስ ስትመጡ አይደል? አዲስ ኪዳን ላይ ሲደርስ እግዚአብሔር በጣም ለስላሳ አይደለም ይሆነው? በተለይ ኢየሱስን ከጠራችሁ ብሉይ ኪዳንስ ሆነ ደፍሯል። እና አንድ ሰው በሰንበት ቀን እንጨት ሲለቅም ከተገኘ እጎ ስለሚል በድንጋይ ተወግሮ ይሙት። በሙሴ ህግ ላይ የሙሴን ህግ የናቀ ነው የሚለው ሌላ አይደለም ሌላውም ማለላ የሙሴን ህግ የናቀ ሁለት ወይም ሶስት ምስክር ከተገኘለበት ያለ ረህራሄ ይገደል። ማንንም ያስገድለው እግዚአብሔር ማን ዘጋ ነው ሁሉ ጸጥ ለጥ ብሎ ይመረለሳል ያለ ይሄ ነበር እግዚአብሔር። ከዛ ወደ አዲስ ኪዳን ስንመጣ በኢየሱስ ክርስቶስ በኩል የምን ዘመን አለን? የጸጋ ዘመን። እነተም የጸጋ ዘመን ነው። ግን እኔ ይሄኛውን አሁን እኛ ባብዛኛው ተቀብለን እናስተናግደው ጸጋ በትምህርት ጥቅስ ውስጥ ነው ያስቀመጥኩት። የጸጋ ዘመን። የጸጋ ዘመን ማለት somehow ብቻ እግዚአብሔር እንደ ድሮ አይደለም ነው። እንደሱ ነው። somehow እግዚአብሔር እንደ ድሮ አይደለም። በቃ አለ አይደለ ልክ ነው። የኃጢያት ነው ይሄ ነገር ያመጽ ነው። እሱ ሲያመነዝር አመጽ ነው ወይ ሲያጠረብር አመጽ ነው ሲዋሽ አመጽ ነው። እና ግን እግዚአብሔር somehow አሁን እንደ ድሮ አይደለም። ለምሳሌ ኢየሱስን እኮ በቃ እሱ ስለተሰቃየ ኃጢያት ላይ እንደ ድሮ አይደለም። እና እግዚአብሔር አሁን አባታችን እንላለን። አባትም መሆኑ ግን ይሄ የስተት ትምህርት ነው ያልኳችሁ። የስተት ትምህርት የስተት ትምህርት ሲባል ሰምታችኋል? የስተት ትምህርት ኃጢያትን አላልፎ የሚናገር የሚያስተምር ትምህርት ሁሉ ጊዜ ከሰይጣን ከአጋንንት ነው ከጥልቅ የሚወጣ። እግዚአብሔር በብሉይም በአዲስም የኃጢያት ወዳጅ አይደለም አልነበረም አይሆንም። ስሙ የተባረከ ይሁን። እግዚአብሔር ከአመጻ ምን ያለ ነው የራቀ ነው። ያልገባን ነገር እሱ ፍቅረኛ ሲሆን አይታችሁ ከሆነ ከኃጢያት ጋር አይደለም ከኃጢያተኛው ጋር ነው። እናንተ ስለሚወድ እስኪያላቅቃችሁ ድረስ ፍቅሩ ከእናንተ ጋር አጣበቀው እንጂ ያቺ የምታደርጓት ነገር ተስማምተው አይደለም። ያንንም አልተስማማውም አሁንም አይስማማውም ለዘላለምም አይስማማውም። እሷን አለቅም ካላችሁ እናንተና እሷ እዛ ትቀራላችሁ መንግስቷን ግን አታውቁ። በብሉይ መፍቴው አልተዘጋጀም። ለምን ሰው አዋቂ ነኝ ጻድቅ ነኝ ችግር የለብኝም እኔ እግዚአብሔርን ህግ መፈጸም እችላለሁ ባይ ስለነበረ አቅም የሌለው አመጸኛ ወንጀለኛ መሆኑን እንዲያቅ ሰባኪ ሰጠው። በህግ በኩል አንተ ከሆንክ እንግዲህ አድርጋስ ኦኬ እኔ ጻድቅ ነኝ ካልክ ይሄውና ህግን ፈጽም መለከያ ይሄ ነው ፈጽም አለ። እና ካልፈጸም ካለቅም እንዲህ አይነት ፍርድ ነው የምፈርድብህ ከፈጸም ደግሞ እንዲህ አይነት በረከት ሰጣለሁ አለ። እሺ አለ ሰው። ከዛ ኪዳኑ እንዴት ተመሰረተ? የብሉይ ኪዳን እኮ መጽሐፉን በሙሉ እግዚአብሔር ለሙሴ ሰጠው። ሙሴ ለህዝቡ አነበበ። ህዝቡ እግዚአብሔር ያለውን እናደርጋለን አለ። ከዛ ተስማሙ። እና በሰንበት ቀን ካልጠበቅ ትገደላለህ አለው። ከዛ እንጨት ለቀመ እግዚአብሔር ቀጣው። ሲቀጣው እግዚአብሔር ጨካኝ የሆነ ሳይሆን ታማኝ የሆነ ነው። ለምኑ ታማኝ? ለህጉ ቃል እንጂ ያ እግዚአብሔር ያንንም ህዝብን ማጥፋት ፈልጎ አይደለም። ያ እግዚአብሔር ህዝብ በሽተኝነቱን አላውቅ ስላለ በሽታውን አሳይቶ ከዛ ወደ መዳኒት ፍለጋ እግዚአብሔር ጋር እንዲመጣና እግዚአብሔር መዳኒት ይሰጠው ነው። ኢየሱስን ያን ሁሉ ዋጋ ያስከፈለው ምንድነው ይባል? እያንዳንዳችን ኃጢያት ለኢየሱስ ካልቀለለ ለማንም ምን አይለም አይቀልም። አሁን ጥያቄው ኢየሱስ ዋጋውን ከከፈለ በኋላ
برسو بكون مدهانيت كتغني بوحالا مدهانيت يوات كونو ويانا بشيتاو ميقتل بتسو شكرا لا وي يوات يالو مدهانيتون ادلم وي مدهانيتو بتلكل ايوطو ميا اسكبانا بونا بوتا ياوطوال مالو ادلم انت مدانيت كوم متغزوت لفوسنا يواطاچوت يواطاچوت ما يسرع كونه هداچو دكتورو غا ايه مدانيت ارسرالنيم ترالنا يا عالم مدانيت معرف كميادناو كمندنو نيه تبالوس ينغرو كاتيات كون ان قوقطرن سوت بصدق لي ملالسو بقدسنا لي ملالسو اغزابيرن ياسكبرو لي ملالسو دس ياسنوت لي ملالسو اندما يچلو قوطرن سماو አይቻለም በደንብ እግዚአብሔር ማስደሰት አይቻለም ግን የጸጋ ዘመን ስለሆነ እግዚአብሔር ዝም ይላል ኖ ኖ ኖ የጸጋ ዘመን ስለሆነ ኃጢያትን ታሸንፋለህ አሜን እንጂ የጸጋ ዘመን ስለሆነ እንደምንም እየኖር እንዲያለ እንዲባላለ እንዴት ነው ክርስቲና እንዴት ነው ህይወት ሲባል አለው አለ አይደል አለው እንዴት ነው የምትኖረው አለ አይደል በጸጋው አለ እሺ እሱ ለተንት ነው በጸጋው አለ ማለት ሲተነተብ ማለት ነው እስከዚህም ነው አለ አይደለ ለክፉ አይጥልም ለሰማው ዝም ተብያለሁ አልተከታውም ነው አይደለ እንደሱ ማለት የጌታ ቃል እንደሚል ታቃላችሁ በቲቶ ምዕራፍ 2 ላይ እንደብል እንዳትሸፍኑት የሰሎንቄ ላይ ያለው በቲቶ ምዕራፍ 2 ቁጥር 11 ላይ እንዲህ ይላል ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እሱም የታላቁን የመድኃኒታችን ኢየሱስ ክርስቶስን ቀን እየተጠባበቅን በአሁኑ ዘመን በጽድቅ እግዚአብሔርን በመምሰል እንድንኖር ነው ያረጋናል ይላል ያስተምረናል ማስተማር ማለት የሆነ ኢንፎርሜሽን ሰጥቶ ማለፍ አይደለም ማስተማር ማለት አንድ አስተማሪ ሲያስተምራችሁ አንድና አንድ ሁለት ነው እሺ እሱ አቀላል ለምሳሌ አትመጭም ዘንድ ልበላችሁ እና 11ን በሁለት አባዛ ብላችሁ ብላክቦርድ ላይ ጽፋል 11ን በሁለት አባዛ ከዛ 1 2 3 11 ከዛ ደግሞ 12 13 ይያለች ቆቆ እንደሱ አይደለም ነው 11 ተጽፋለ ከታች ደግሞ ሁለትን ጽፋለ ከዛ አሁን ይባዛ ትላለ ሁለትን ካንድ ጋር ብቻ ነው የምታባዛ እሺ አባዛትና ከታች ጽፋለ ደግሞ አሁን ሁለተኛዋን እንደገና ከሌላኛው አንድ ጋር ታባዛና ከታች ጽፋለ ስንት ጽፋለ አሁን ሁለቱን ጻፍ ከዚህ ጋር ሁለት አንገቦስቲ 22 አየ ቀላል አላስተማር ከዛ በኋላ ና አሁን ደግሞ እስቲ ስራው ይለዋል ይሰራ ተማሪ ይባል እጭ ቢያወጣ ጎበዝ ተማሪ ይገባው ይመጣና ቾክሊት ይመጣና እስቲ 13ን በ5 አባዛስ ቆይ እንደ 11 በ2 አይደለም ያልከኝ አይልም ሲስተሙ ከገባው ይላል እንደዛቹ አባስቶ ይሰራ ተማረ ማለት ሰማ ማለት አይደለም ተማረ ጸጋው ምን ያረጋል ነው የሚለው ያስተምረ ምን እንደሚያስተምር ታውቃላችሁ ኃጢአተኝነትንና ዓለማዊነትን ምኞትን ክደን የሚለው እንግሊዘኛው ምን እንደሚለው ስጥሩ ነው እንግሊዘኛው ላይ it teaches us to say no to ungodliness and worldly passion it teaches us no እንድትሉ ያረጋል በቃ የተማራችሁ ያጸጋ ያስተማራችሁ ሲመጣ ድሮ የምትፈሩት ባሪያ የሚያረጋችሁ ከውስጡ ገብታችሁ መላቀቅ የማትችሉት የነበረው ኃጢያት በክርስቶስ ኢየሱስ የመስቀል ሥራ የተነሳ የጸጋው ህይወት ወደ እናንተ ሲመጣ እናንተ ምን ያረጋችሁ ብልክ ያረጋችሁ ምልክት ይታያል ማለት ነው ያለ አንተ የወራሽ ወገን ማለት ያዳነው ህዝብ ምልክት ውስጡ የማደሪያው የሚገባው ሰው ምልክት እነዚህ ሰዎች እኮ ኃጢያትን እንዲጠጡ ቢወዱ ኖሮ የተሰለሙት አማኞች መከራ አይቀበሉ ለምን ይቀበላል? ስለ ጌታ ንቁም ስራ አለው አይደለም መከራን ይቀበሉት? ምን አላቸው? ልትቀበሉት ላለው መንግስት የምትበቁ ሆናችሁ ይቆጠር ዘንድ በዚህ ማለፍ ትጥላላችሁ። ጌታ ሁሉን ይጋብዛል። የጋበዛቸው ሰዎች ሁሉ ሲጋብዝ ትላንት እንዳልኩ ልንገስብህ ህይወትን ለኔ ስጠው ስጠኝ እኔ ባንተ ላይ ጌታ ልሁን ብሎ ጥሪ ያረጋል አትንከራተት ራስን በራስ ማዳን አትችልም ዓለምን ማታዋጣህ ዘመዶችም አያዋጡም የማዋጣህ እኔ ነኝ ፈጣሪህም እኔ ነኝ ላድንም ይችላል እኔ ነኝ ችግርህም ይገባኝ እኔ ነኝ ከችግር ውስጥ ማውጣህ እኔ ነኝ ደሞ ያ ብቻ አይደለም ያንተ ለማታውቀው ክብርም የማበቃህ እኔ ነኝ እኔን ሹመኝ ይለዋል እሺ ብሎ ሰውየው ጌታን ይቀበላል
سيكبل كغرس افرو اسكا زغرو شاف بمنفسو بنفسو بسغاونا سويو بالو كل نجر لاي يسوس من ماركو نو بشومو كذا بحالا من معنات مسراتو لك زي امريكا كاب انتن هي بوليتيكانيوچو بتلاقي نجر است كامبين يميارغوت يهونه نجر است يغبونا عندان دي ميدالو جيم اون الى انغري جمر قطمياو عندما مالك لك السو كريستوس سيشوم يعني مدرسو اهون ليون يالو متطابق نو لمن اسكا زاري سو يونو راسو لا نور يميوكرو اهون كن ليلا شوم بلاي قال استي هي جيتا ይሄንን ዝብርቅርቁ የወጣ ህይወት ያለውን ሰውዬ መሪ መሆን ሲጀምር እንዴት ያረገው ይሆን ተብሎ ነው የሚጠበቀው ክርስቲያን ማለት እኮ ምን ልትሆኑ እንደምትሉ ነገር የማታቁት እያንዳንዱን ቀጣይ ሰዓት በጉጉትና በመጠባበቅ የምትኖሩት ህይወት ማለት ነው ከማይ ተነሳ በላያችሁ ላይ ተሾማችሁት አስደናቂ አስገራሚ ጌታ የተነሳ ኦ ካለማዊ ነገር ማላቀቅ ኖ ኖ እሱን አይደለም የሚላችሁ ካላቀቀ በኋላ ስለሚያረጋው ሌላ ክብር ነው ማለት ካላቀቀ በኋላ ሌላም ይመጣል እነዚህ ሰዎች እንዲህ ነበሩ ተሳሰኑ እግዚአብሔር ተሳሰኑ እርስ በርስ መዋደድ በጣም ይዋደዳሉ የሆኑ የዛ አካባቢ የተሰለፉ ሰዎች እንዲያውም ጨዋ ማይጣሉ ምናምን ናቸው አይደለ ሳይሆን ይቀራል ይሆን ይሆን በቃ አገር ለነሱ ከመ ዋደደ በቃ ቀላል ነው አይበዛ ዘመን ምን ጥላለ ነው እንዴ አይደል እኛ ከኛ በኖርኩበት ጊዜ ከሚገርመን ነገር አንዱ ምን ነበር በመንገድ ላይ ወይ በሆነ ቦታ ውስጥ የሚሰዳደቡና የሚጣሉ ሰዎች አይቻላቀም ስድብኛ ሀገር እናቃለን እኔ ደሞ የከተኩበት ሰፈር ማምለጤ ነው የሚገርመው እንጂ አለመሳደቤ ነው የሚገርመው እንጂ እና በሰደብ አይገርማችሁ እና ለብቻዬን አይደለም ይሄው እንዲህ ካሉት ጋር ነው አብረን ድሬዳዋን የተወለድኩት ከድሬዳዋ ደግሞ የተሰፈር ነው የተወለድኩት ደቻኩ ሰፈር ያኔ ሚያቅ ሰው ካለ ከዛ ጥሩ ሰው ከወጣ ከኛ ሰፈር ኳስ ተጫዋች ነው የሚወጣው ለምሳሌ ኳስ ተጫዋች ምን የሚባል ነገር አላቸው ኮንዲሽን የሚባል ነገር አለ ስለዚህ ጨዋታ ምናምን ሲኖራቸው ኮንዲሽን ይጠበቃል ይላሉ እንዴ ነው የሚሉት ንቋንቋቸው ይሄው ነው እና ስለዚህ መጠጣይ ተጣሚ ዛን ሰሞን ጫታ አይቀምም በቃ ወደ ሴትም አይሄድም ለምን ጨዋታው ላይ ችግር ይገጥማል ስለዚህ ጥሩ በቃ ራሱን የጠበቀ አለባበሱን ጥሩ በቃ ጥርሶቹም ጥሩ ብዙ ነገር ያልሆነ ምታገኙት ከሰፈራችን ባስጫዋል በስተቀር ተማሪ ማግኘት ችግር ነው ሌላ ማግኘት ችግር ነው ለምን የኛ ሰፈር ከተማው በሙሉ ጫት ከመቆሞ ሲመረቅን ምርቃና ሲባል ታቁ ከሆነ ሲመረቅን ያው የሆነ ደረጃ ላይ ሲደርስ ማለት ነው እሱን ለመስበር ምርቃና ጫብሲ አይደለም ይሉን እሱን ለመስበር መስበሪያው እኛ ሰፈር እና በቀበሌው ውስጥ ካለው የመኖሪያ ቤት የቀበሌው ውስጥ ያለው ቡና ቤት ይበልጣል መተኛት ከፈለግን ከቶይ ሚድናይት በኋላ ነው እና ሳተና ለሊት ነው ማጠናው ለምን ጫዋታ አለ እዛም ጫዋታው አለ እዛው ሲታደግ አለ መሳደብ አብኖርማል እና ሲዲዋን ልጇን ከሸዋ አካባቢ አምጥታው ስድብ እንዳይማርባት ፈለገች እና ያው እዛ ስድብ ሲሰደብ ሊሰድቧችሁ ብለው አይደለም እዛች ጋር ማንጠረብዛ ላይ ሆናችሁ የሆነ እናንተ ጥግ ያለች ጫው ካለች እና እንድታቀብሉ ከፈለገ ከሆነ ነገር ጋር ነው እንትንና እና እንደዛ አይነት ስድብ ሲሰማ ደንገጥ ያለ ሰው ካየን ከሸዋ የመጣ ነው መሰለኝ ይላል እና ስለዚህ እሷ ልጆቿን ስድብ እንዳይማሩባት ያው እነሱ መጥፎ መጥፎ እንዲብለው ሲሰድቧችሁ ብርቱካን ማንጎ ሙዝ በሉ አለቻት እና በሰደቧቸው ቁጥር ብርቱካን ማንጎ ይላል እና የልባቸው ቢከፈትልንና መዝገበ ቃላት በእነሱ ልብ ውስጥ በመዝገበ ቃላታቸው ብርቱካን ምን ማለት ነው ቢባል ከተሰደቡ ስድብ እኩል አይደል ጥላቻ እኮ ከልብ ነው የሚፈልቀው መገለጫው ምንም ይሁን ምንም አይደል ስለዚህ የነሱ ብርቱካን የነ ትንሽ አፍን አርሟል ግን ስድብም ተሳዳቢነቱ ግን አሁንም አይደል እና አካባቢ ወደለም እነዚህ አካባቢ ጨዋ ስለሆኑ የተሰለሙ ቄሶች ስለማይጣሉ ስለማይባሉ ስለማይነካከሱ አይደለም ሰው ነው
نتنش نو من لوا وات أونجي ملكو ما قالت هون من لوا وات أونجي بقول لا تنو مسلم خادع ما يورسنا كفوزة عاد كعند كفوسة وبتركو كسو يوم سم ستاتوت يعني سو سم ستوت يونسن أنا سم بتأرى لك كفوسة وترويد لما مسالي بسات يعني سو يوم سلام ميشن يفرنج سم لتراي فرنج مون يا بشار كله تقدر أنا عند كفوسة جيمس اللي بارسوا أسد جتوه أسمر روت عندنا زي ما هلاكوا I'm going to go to the house. بكفو بحري وترسا ريغان هون يلم سلام ستلو يلنوراجو يلنوراجو لكاس كلينتون ريغان بزاي ششاكوت بحري بكلينتون وست زيقا هكي متالا لازينو كساو كساون انسالي نكالو كزي انساو ويمنين انسا يميل سالوت اي سلام بعلم يتم يدو يتم كلو بوتا يعونو مكتيو من دنوستو انت اندي تشالكو يسو يلو يبالو سيسالي ودك زيابير انت ريغان اندي تشالكو نمي بالو ريغان يشاركوا دين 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 دينو أستمرني عن بدي أوصل ترني على البناس فوا إذا بس يتبارك الله يعني ريغان مقطع نوران لا تشوك كلينتون مقطع نوران لا تشوك لمن متشمر مكان سلم سو هلو كأدم يورس أو كفو بحري بوسطو على نزيم من دزان نبر ما نمسلا سبر سما وادا بينا قرات جوس كم عاس فلك درس يوادا لما مسلاتو فتناوس لك الناس مسلاتو نورو يا سموت يتقبلوت هي كيتا بالنسو لما نور الدل سلاقينية يمي قبلو يمي آمنو بزب سلاقينية يمي نادقرو قالبونو اند ميسرا يامنو بزب سلاقينية آمنوت ياهي قبوس أقا عالم عمي من يوت النادي أثنينتن انبي إياس بالا لك زيابي اللونو نجر الشي إياس بالا إياشنفو ترايانف يادرقو إيابلكو إيايلو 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 متو እግዚአብሔርንም ሐዋርያቱንም አሳረፉ ሐዋርያቱን እኮ በርግጥም አሳረፏቸው እናንተ አከባቢ መስፈካ ያስፈልገን ማሁን ሌላ ቦታ ነው ምን ሄደዋል አሳረፉ ልባቸው ብቻ ሳይሆን ሩጫውንም ቀነሱላት እግዚአብሔር ስም ተባረከ ለመንግስቱ የምትበቁ ሆናችሁ ትቆጠሩ ዘንድ ይሄ የምትቀበሉት መከራ ሁሉ ምን ነበር አለ አስፈላጊ ጌታ አስቀድሞ ወደኛ በመጣቀን የዛኑ ቀን መንግስቱን ይገልጠው ይችላል ነበር መጀመሪያ መጣቀስ ግን አይደለም ይሰብክና ሊመጣ ባለው ንጉስ እንድናመን እድል ይሰጥና እሱ ለቆይታ ወደ ሰማይ ይሄድ አሁን እየጸለይን ያለ ነው ራሳችን ምንድን ነው የሚለው መንግስት ይምጣ ነው የሚለው አይደለ ከዛ እሱ ሲመጣ ለማን ነው የሚመጣው እኮ ለቀበሉት ለተዘጋጁት እኮ ነው የሚመጣ ለማን ነው የሚመጣው ይሄ የከሱ ጋር አብሮ ለሚመጣው የሚመጣው መንግስ ለዛ መንግስ የሚበቁ ለሆኑት ነው የሚመጣው እናንተ አመጻኞች አላውቃችሁም ለሚላቸው እኮ አይደለም የሚመጣው ስለዚህ መምጣቱ አይደለም የሚያሳስበው ለሚመጣው ጌታ የሚበቃ መሆኑን የሚያሳስበው የሚያበቃው ነገር ደግሞ ከነሙሉ ብቃቱ የሚያበቃው ነገር ከነሙሉ ነገሩ አለ ራሱ ኢየሱስ ነው መንፈስ ቅዱስ ነው እግዚአብሔር ጸጋ እግዚአብሔር ስም ተባረከ ይሄንስ አስብ ሁለት ሰዎች ወደ ልቤ ይመጣሉ ምሳሌ የሚሆን እና እነዚህ ሰዎች በመንፈስ በልባቸው በእምነት ያሸነፉ አልፈው የገቡ ናቸው መጋደልም ስላቹ የእምነት መጋደል ነው የመጋደል ነው ብያቸዋለሁ መልካሙን የእምነት ገድል የተጋደሉ ናቸው በዘመናቸው እና እነዚህ ሰዎች ብሉይ ኪዳን ውስጥ የሚገኙ ናቸው እና በብዙ ነገር ስታያቸው የአዲስ ኪዳን ምሳሌ ይመስላል ወደ እነሱ ስንሄድ አንድ ክፍል ከዕብራውያን ላንብብላችሁ ዕብራውያን 6 እና ወደ እነሱ እንሄዳለን ዕብራውያን 6
ዕብራውያን 6 ቁጥር 11 እና 12 እግዚአብሔር ስም የተባረከ ይሁን። ዕብራውያን 6 ቁጥር 11 እና 12 እንዲህ ይላል፣ በእምነትና በትግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እነሱ የሚያሳዩት የነበረውን ትጋት እና ቀድሞም እናንተ ብታሳዩት የነበረውን ትጋት እዚህ ያነሳላችሁ ትጋት አለ እስከ መጨረሻ እንድታሳዩ እንመኛለን አለ። በዛ በብሉይ ኪዳን ዘመን ከነበሩት ቅዱሳን መካከል ምን ይለናል? በእምነትና በትግስት የተስፋውን ቃል የሚወርሱትን እንድትመስሉ። መንግስቱን የምንወርስ እንምሰል ነው ያለው። የሚወርሱትን ምሰሉ እስቲ። ሳይዋቹ ወራሽ ወራሽ እንደሆናችሁ አስተውሉ። ወደዚህ ሀገር ለመምጣት ወይ ወደ አሜሪካን ሀገር ለመምጣት የዘን ሰሞን የመጨረሻው በተለይ ቪዛው ከተገኘ በኋላ እንደው ማንንም ሰው አንታታበትም የሆነ ሀገር ልትሄዱ እንደሆነ አረብ ማንንም ሰው አንታታበት ቪዛው ከተመጣ በኋላ ማንንም ሰው አንታታበት ይታወጃል ደሞ እና ሆን ብለንም ነው እናወጀው። ከዛ ቤት የቪዛው ነገር አይታወቅም አልተሳካለም እንዳይባልም ትንሽ እንደ ሚስጥር ይሆናል። ልክ ከቪዛው ቀን ጀምሮ አዋጁ በጣም ነው ከዛ ግብዣም ይኖራል በቃ ደሞ ፈገግተኛ ነን ሰላም ደስ ስንል የዛን ሰሞን ደስ ነው ማለት ፊታችን የጠቆረው ከገባን በኋላ ነው እንጂ እውነት እንደ መግቢያው ሰሞን ቢሆን እንዴት ደስ ይላል። ይሄኛው መንግስት ብቻ ነው የመሰብክላችሁ መንግስት ብቻ ነው ማያሳጣ መንግስት ስሙ የተባረከ ዲስአፖይንት የማያደርግ መንግስት እንደ ተሰበከለት አይደለም ከተሰበከለት ይልቅ የሆነ መንግስት ስሙ ይባል ስሙ ይባል። ግን እዛን ሰሞን ትመስላላችሁ እቺ ልጅ ምን ሆኖላታል የት ልትሄድ ነው ይባል። ገና አይሮፕላን ሳይመጣ በራለች በክብ በራለች። እኔ አሁን ባጭሩ ሙላችሁ እንደሱ ሁኑ ነው ማለት ብረሩ ነው ማለት አሁን የማሳያችሁ ክፍል በቃ ብረሩ አይሮፕላን ሳይመጣ ብረሩ። የእግዚአብሔር ስም የተባረከ ይሁን። ይሄ የሚመጣው ይሄ በክብር የሚመጣው ጌታ የኔ ነው የኔ ነው ልነሳ እኮ ነው አቆም ኩብ ያለው አይሮፕላኑ ልነሳ ነው ልበር ነው በሉ። የትኛው ነው ወደዚህ የሚስበን? የትኛው ያኛው በውስጥ ያለው የምንበርለት ካሳይገለጥልን ካልቀረበ ቀር የትኛው ነው የሚስበን? ምን አለ? በእምነትና በትግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ሲሚከተለውን በሉት ምን እንዳትሆኑ። እስቲ ዳተኛ እንበል። ዳተኛ ማለት ምን ነው? እንቅልፋም፣ ስልቹ፣ ተስፋ የሚቆርጥ፣ ሸልተኛ፣ የጌታን ቃል ላላላላ፣ የጌታን ነገር ላላላላ፣ በቃ ትናንትም እንዳልኩ ይሄ ምራጭ አለ አይደለ? ለሌላ ነገር ምናውለው ጊዜ ስናጣ ቸርች እንደምንመጣ ወይም የጌታን ቃል እንደምንሰማ። ዳተኛ ዳተኛ እንዳትሆኑ። ቀጥሎስ ምን አለ? ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ይህ ሁሉ ዕብራውያን መጽሐፍ ሲጻፍ በዚህ ረሃብ ነው የምጽፈው። ይህንን አንብባችሁ ሲገባችሁ በምን መሰላችሁ ማቀው እንደገባችሁ ይህንን ረሃብና ናፍቆት በውስጣችሁ አይዋለሁ እስከ መጨረሻ። ጌታ በክብሩ ሲመጣ ይገባዋል። ልትወርሱ ያላችሁ ያስታውቃል። እና የአይሮፕላን መጥቶ ሊጭን ቢሆን ወደ አሜሪካ ነገር ሰዎችን ሊወስድ ሊጭን ቢሆን እዛን ሰሞን ማለት ነው እንዲሁ ብንደረደር በመንገድ ያለነው በኢትዮጵያ ያለነው ሰዎች አይሮፕላን ነጁ ምረጥ ቢባል አንቺ አንቺ አንተ እያለ ይወስደናል። ለምን የተዘጋጀ ነው እናስታውቃል። ውስጣችን ስለተነሳሳ ልክ እንዲህ እንዲሆን ይለናል። የእግዚአብሔር ስም የተባረከ። እንግዲህ እንደዚህ ምሳሌ የሚሆኑ ሰዎች እነዚህ ሁለት ሰዎች ናቸው። እነዚህ ሰዎች አነሳቸዋለሁ በጥቂቱ። ወደ ዘኍልቍ እንሄዳለን። ዘኍልቍ ምዕራፍ
زورك مرافع سرسوست الناس رات لا يال تاريك زننيا تاريكنا بزيك في اللاي بزو يكزابير سووج سب كوال استمروال أنا إن كذيب كعلى مكاكر كذيب كذيب كبت أنا استطاع شو لبزو جاك أبلاك فيديوني كلال وهم دمو بزيك لاي تمرنا بس أبكنا ما نا بزو ترونا قروج تمرنا نزه كل من دال نقوله أنا يتوصلوا خاصة بطلعي ما تكور فلقال بنقرأت لاي رفت دال أكله كجباو موت أي مثلا يفهم كذيب وهذا لا بريك كذيب وهذا ميونا هم نرجو ويس سلازي لما قتلو أكو بوكو بدنا كمان مش ديكا الناينا إيش نام بوكو من نام بونا قتلو لو لما ناونا قد نزكى جلنا سين نمر كده زهور مرافع سوستنا أسرارات لا تمس أفق بس كذا تبتاعو ده سيدنا ليه بتاعو تاريخنا هي تاريخ كتران جلاي بتملكة سليمان الدهونة اللي لازم مرافع سوست بزافير موسين اندي بلو تناكروا لإسرائيل لجوج يمسك عتن يكنان مدر يسال لوزن سوتشن لاك هنا كذي استند جميلة بقى مدر ميلو لإسرائيل لجوج يمسك عتن يكنان مدر يسال لوزن سوتشن لاك يود عند ليلا ماركم بام بمشلان يسرائيل أنت لإسرائيل لجوج يكنان مدر يمسك عتجو سلاوتشن لاك إن يقدمون نوع من الأمن قديم، قبل ما تعمل جنات عالم، القبلة. مدر لم يروك قالوا، لإسرائيل لجوش مسات عتن يكنان مدر يسد الوزن سوتشن لا. لإسرائيل لجوش عند سات عت يكنان مدر يمسد الوزن سوتش لا. مدر جنات عالم. يقول الثاني يوم مدر نصو كونديشن عالم. يقول الثاني يوم مدر نصو هذا وسللو كذاب حالا كسللو كسللو نو يسرائيل المدر يميكين كيف حالو كيف من السؤال لإسرائيل لجوج يمسك عتم سوى إسرائيل لجوج لإسرائيل لجوج من اللي يرجع نصه لساتنا بقى عالقوان لساتنا إنه يمسك عتم عندي سللو سللو تشلك بس سللو تشو يسللو اتلا تمسر شيء مسات عت سات هون عالم سيفتر بك قدمه وقتين نسات عت يوصل قاتن يا شيء متسات قامدر اندى تنجر اللات مهونون عيتو لزاي بلت على مقبات الدجاجة شو لاك حال كيان دان دون نجر تمرت اسرع للسلاوج تلاق نيلا سلاكو بتراس رسبات تليون مسلم يكنان المدر يسللو زند لاكاتشو علاتشو كذي بدبو بكل وطو ودا ترارو تشمهدو مدريتون من ديت اندهونج لبرسوام يمينور سووش برتووش ويم دكاموش تكيتوش ويم بزووش اندهونو يمينور ببات المدر ملكا ويم كفو يمينور ببات شم كتموش سفروش ويم عمبوش اندهونو مدريتون وفرام ويم سسزافيا اللبات ويم يلي اللبات اندهونج ايو كمدريتون فري عمت وايزواتشو بس يام كزيمو وينو واسقدمو فريم يا فرابت ورات نبرين نهينين مرمرو على هون جيتو مولونا هذا لسه فيه هنا وفرامنا كاتشنا وندينو زافو سايكر فريو سايكر سوو سايكر يالو هونو كتماو سايكر هونو مرمرو تملكتو على السو يهنن يميلو يميور سو قسم لمورس بميادر قوزو بمناينات عقباب ودزان لبقبا لزيا ميرا داون نقر لأغين فلقو هنا لكزيابير ياكا كل سنة لوك دمو فريهون ميزاتو نوالا وقتو دمو فريه ميمي كنبت واتوم مدريتو نمكسين مدربة دار بحامات دار اسكال لتشو اسكال رعاب درس سلم ما هلوم سنت سلايناتو اسراولت بدبوهم بكل واتو ودا كبرونم درسو بزيان بيهناك لجوج اكيمن سيسي من اسماتو يزار ازرار كزان نسونا برميدار كتر هاسوس ودا شهلش كولم شلقو متو كزيام كوينو عند زلالاين بربتن حرق قررتو ولتوم سووج بمولوغيا تشد كموت لقمون كرومانو كبلسو مامتو يسرائيل لجوج كزيا سلا قررتو سلا زلالا يزيان سفراسم يشكول شلقو بلوت أروت مدريتو نمسللو كأرباك البحالة تملسو أهون يبن قزيهونة يريبورت قزيهونة إنه اسكاون كلهم من نبرو عند نبرو
كله እግዚአብሔር በሙሴ በኩል 12ቱንም መረጣቸው እግዚአብሔር በሙሴ በኩል ለ12ቱም ተልኮ ሰጣቸው ለ12ቱም የተሰጣቸው ተልኮ ደግሞ አንድ አይነት ነው በሙሴ በኩል 12ቱም ተልኮውን ተቀበሉ 12ቱም በተልኮ መስረት ወደ ተልኮ ስፍራ ሄዱ 12ቱም በተልኮ ስፍራ በመድረቱ ገብተው ሰለሉ 12ቱም ሰለሉ እስካሁን አንድ ነው 12ቱም ከሰለሉ በኋላ ይዘው የመጡት ነገር የጋራ ነው ሁሉም ይዘውት መጡ እስካሁን ሁሉም አንድ ናቸው የሚገርማችሁ ሪፖርቱ ግን ከናን የሚገባውንና የማይገባውን ለየ ሪፖርቱ ግን ወራሹንና የማይወርሰውን ለየ ሪፖርቱ የውስጣቸውን ገለጠ ሪፖርቱ የትኛው ከጌታ ጋር አብሮ ይራመድ እንደነበር የትኛው በራሱ ሐሳብ ይራመድ እንደነበረ ተገለጠ ሪፖርቱ የትኛው በመንፈስ እየተመላለሰ እንዳለ የትኛው በስጋው እየተመላለሰ እንዳለ ገለጠ የትኛው በራሱ አምሮ የትኛው በእግዚአብሔር አምሮ ይመራ እንደነበረ ሪፖርቱ ገለጠ የሚገቡቱ የሚወርሱቱ የመጪው ዓለም የመጪው ምድር የተስፋይቱ ምድር ወገን የሆኑቱ በሪፖርቱ ተለየ ትምህርት እነርሱን ምሰል እነርሱን ምሰል የእግዚአብሔር ስም የተባረከ ከዚህ በላይ ከልቆ አላቆመውምና ቆመን እንጸልያለን ይህንን ሐሳብ ይዘን እንጸልያለን ወገኖቼ ስንጸልይ አሁንም ትንሽ ደቂቃ እንፈታለን ሁላችንም ተረጋግተን ብንጸልይ ጥሩ ነው ጸሎት የሰማነውን ቃል ከራሳችን ጋር በእምነት የምናዋህድበት መንገድ ነው አሁንም እዚህ የሰበኩ ያለ ከኃጢአት ጋር የምትታገሉ ሰዎች ካላችሁ ይሄ በቀራንዮ መስቀል ላይ የተሰዋው ጌታ ረፍዶብሃል የሚል አይደለም አሁንም በመስቀል ላይ ተገለጠው ከዛ ከነ ሙሉ ኃይሉና ብቃቱ አለ አሁንም በዚህም ቅጽበት ያላቀቃል ነፃ ያወጣል አሜን ዛሬም በዚህ ጌታ ላይ የተገለጠው ጸጋ የሰማው ያለው ጸጋ ኃጢአተኝነትንና ዓለማዊ ምኞትን ይሄ ፍራው ያስጨነቀን ተስፋ ያስቆረጠን እንቢ ያስብላል ዛሬ ውስጥ መግባት ይችላል ዛሬ በውስጥ ሰውነት የሆነ ጉልበት ይመጣ የሆነ ጉልበት እንቢ የምትልበት ጉልበት ኃጢአትን የምትለቅፍበት የምትጠላበት ጉልበት ለእግዚአብሔር የምትለይበት ጉልበት የእግዚአብሔር ጸጋ አርበኛ የሚያደርግ ጸጋ የእግዚአብሔር ጸጋ ኃይለኛ የሚያደርግ ጸጋ የእግዚአብሔር ጸጋ ጽኑ የሚያደርግ ጸጋ ኃያላኖች ናቸው የእግዚአብሔር ህዝብ አሜን አሜን በእውነ አለ ጌታ እግዚአብሔር ላደርግ ያለውን ከአብርሃም ሰውራለሁ አለ አብርሃም ታላቅና ብርቱ ህዝብ ይሆናልና ሃሌሉያ እግዚአብሔር በክርስቶስ የተናገረው ተስፋ ፍሬ ከሆንክ yes በክርስቶስ አመነ የአብርሃም በረከት ወራሽ ከሆንክ እንግዲያው እንዲህ ነው የሚያከህ እግዚአብሔር ታላቅ ህዝብ ብርቱ ህዝብ ለፍስፍስነት ክርስቲና አይደለም አሜን ለልነት ክርስቲና አይደለም ክርስቲያን ብርቱ ነው ከሚያበረታው ከጌታ የተነሳ አሜን ውስጥ የገባው ጌታ አንተ አቃተኝ ከምትለው ነገር ይልቅ ብርቱ ነው አሜን እርሱ ኃይለኛ ነው አሁንም ከነጉልበቱ ነው አሜን ጥራው ያስመልጣል ያላቅቃል ነፃ ያወጣል አሁንም በዚህችም ሰዓት ያላቅቃል ብርቱ ህዝብ ጽኑ ህዝብ ኃይለኛ ህዝብ ጨካኝ ለጌታ የቆረጠ ህዝብ እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም አለ እንደ ሰው ብንቀመጥ ብንነሳ እንደ ሰው ቀጭን ወፍራም ሆነን ብንታይ እንደ ሰው ብንተኛ ብንነሳ እንደ ሰው ብንመላለስ እንደ ሰው ብንበላ ብንጠጣ እንደ ሰው ልማድ አንመላለስም አለ የጦርቃችን ስጋዊ አይደለም አለ ምሽግን ለመስበር ግን በእግዚአብሔር ዘንድ ብርቱ ነው አለ አሜን
የሰውን ማሳ በእግዚአብሔር መውቀት ላይ የሚነሳው ከፍ ያለውን ነገር ሁሉ እናፈርሳለን አለ። ለክርስቶስም እንድንገዛ አሞራን ሁሉ እንባርካለን አለ። አንተ ትንሽ ልትወት ትችላለህ። አንቺ ማቀመብስ ትንሽ ልትወት ትችላለሽ። ይሄን ጌታ እኮ የተቀበልሽው ለዚህ ነው። አንቺ ትንሹ አንቺ ትንሽዋ ትልቁን እሱ ታሪክሽ የሚለወጠው ከያዝሽው ጌታ እንጂ ከአንቺ አይደለም። አንቺ ታስደንቅኛለሽ ብሎ ጌታ እኮ አይጠባበቅም። ያቅሻል፣ ከድሮም ያቅሻል። የሚያስደንቅ ነገር ከአንቺ ውስጥ አይወጣም። ካንተ ውስጥ የሚያስደንቅ ነገር አይወጣም። ከተቀበልከው ጌታ ከሾምከው ጌታ የተነሳ ግን የሚደርስ ነገር በአንተ ህይወት መኖር ይችላል። ልዩነት እሱ ብቻ ነው። በዓለም ከሚኖሩ ሰዎች የሚለይህ ይሄ ነው። ግን ብርቱ ልዩነት ነው፣ ትልቅ ልዩነት ነው። አንተ ክርስቲያን ነህ፣ የኢየሱስ ክርስቶስ ነህ። See you.